ሰላም ጤና ይስጥልኝ ውድ የቻናሌ ተከታታዮች፣ እስቲ በዛሬው ቪዲዮ ደግሞ የተለያዩ ሙዚቃዎችን ምናምን እያዳመጥን ገንዘብ የሚከፍለን በቢትኮይን እንዲሁም ደግሞ በፔይፓል ማለት ነው፣ በሁለቱም አማራጮች የሚከፍለንን አሪፍ አፕሊኬሽን ይዤላችሁ መጥቻለሁ። በዚህ አፕሊኬሽን እንግዲህ ፖይንቶችን ሰብስበን ከዛ በኋላ እንዴት ወደ ገንዘብ እንደምንቀይራቸው፣ እንዴት ሳይን አፕ እንደምናደርግ ሁሉንም አሳያችኋለሁ ማለት ነው በዛሬው ቪዲዮ። ከዛ በፊት እንደተለመደው ያው ከመጀመራችን በፊት ቻናላችን አዲስ የሆናችሁ ሰዎች ካላችሁ እዚህ ቻናል ላይ ስለ ዩቲዩብ እንደገና ደግሞ ኦንላይን ገንዘብ መስሪያ መንገዶችን የምናወራበት ቻናል ነው። በባለፈው የሰራሁትን ቪዲዮ ካላያችሁ በዩቲዩብ ሾርት አማካኝነት እንዴት 1000 ሰብስክራይበር እንደምናገኝ፣ ሌሎችም ካሽ አውት ሳረግ ምናምን ኤክስኦ የተጫወትን የሚከፍሉ ብቻ ብዙ ቪዲዮዎች አሉ። እነሱን ገብታችሁ ማየት እንዳትረሱ። አሁን ቀጥታ ወደ አፕሊኬሽኑ እንግባ አይደል? አፕሊኬሽኑን ልክ ስትከፍቱት እንደዚህ ይመጣላችኋል። ስለዚህ ኢሜይል እና ሶሻል የሚል ታብ ይኖራል። አካውንት ክሬት ማድረግ ነው። ያው እዚህ ጋር ሳይን አፕ ዊዝ ጉግል የሚለውን ብትጠቀሙት ይመከራል። ኢሜይል ምናምን የሚል አለ። እኔ ኦልሬዲ አካውንት ስላለኝ ገባለሁ። እናንተ ግን ኮንቲኒው ዊዝ ጉግል የምትለዋን ነክታችሁ እኔ ያው ኦልሬዲ አካውንት ስላለኝ ኦልሬዲ ሀቨን አካውንት የሚለውን ነክቼ ወደ አፕሊኬሽኑ ገባለሁ፣ ሳይኒን አደርጋለሁ። እንደምታዩት አፕሊኬሽኑ ከፍቶልኛል። አሁን እዚች ጋር ማብራራላችሁን እያንዳንዱን ነገር በደንብ እንድታዳምጡ ይፈልጋለሁ። የመጀመሪያው እዚህ ጋር እኔ አሁን ኦልሬዲ ኮምፕሊት አድርጌያቸዋለሁ። እነዚህ ነገሮች በሙሉ ስታደርጉ ፖይንቶችን ይሰጣችኋል። አንደኛው ምንድን ነው ሎኬሽንና አክቲቪቲ አለው አድርጉ ፍቀዱ ነው የሚለው። ጂፒኤሳችሁን አብርታችሁ እዚህ ጋር ገብታችሁ አለው ስትሉት ፖይንት ይሰጣችኋል። ኢሜይላችሁን ኮንፊርም ስታደርጉ እንደምታዩት እኔ ኦልሬዲ ኮምፕሊት ስላደረኩት ነው፣ እሱንም ይሰጣችኋል። ኔም የሚለው ቦታ ላይ ሄዳችሁ መጀመሪያ ወደታች ወርዳችሁ ገብታችሁ ስማችሁን መሙላት፣ በርዚር የተወለደችሁበትን ቀን፣ ጀንደር፣ ጾታ፣ ሚውዚክ ፕሬፈረንስ የሚመቻችሁን አይነት ሙዚቃ ምናምን ብቻ ሁሉንም ነገር እዚህ ጋር ማስገባት ይኖራችኋል። እኔ ይህን ሁሉ ኮምፕሊት አድርጌ ያለው ፖይንቶች ሰጥቶኛል ማለት ነው። ሌላው እንዴት ነው ሚውዚክ የምትለው አጋዝች ጋር ተሄዱና እንዴት ነው የምናገኘው ፖይንቶችን፣ እንዴት ነው ሙዚቃ የምናዳምጠው ምናምን ካላችሁኝ፣ ይኸው ኦንላይን አሁን ያለው የምትፈልጉትን አይነት እዚህ ጋር የፈለጋችሁትን አለ። እኔ ዝም ብዬ ዜና ከፍቼ ላሳያችሁ፣ በዜና ላሳያችሁ፣ ኒውስ ኤንድ ቶክ የሚለው ጋር ሄጄ ላሳያችሁ። አሁን ኦልሬዲ እኔ መጀመሪያ ከፍቼ የነበረው ቢቢሲ የሚለውን ነው። እና ደግሞ ድምጻችሁ ድምጽ ማለት ነው ቮሊዩም ቢያንስ አንድ ወደ ላይ መሄድ አለበት፣ አለበለዚያ አይቆጥርላችሁም። ስለዚህ እዚህ ጋር ፕሌይ የምትለዋን ትነካላችሁ። የምትፈልጉትን ከመረጣችሁ በኋላ ፕሌይ የምትለዋን ስትነኩ አሁን እንደምታዩት ከላይ ሚውዚክ ርኒንግ ኢዝ አክቲቭ ይላል። ተሽከርክሮ ሲጀምር ለእናንተ ይቆጥራል ማለት ነው። በሰላሳ ደቂቃም በአስራ አምስት ደቂቃም ይቆጥርላችኋል። እናንተ ከአፕሊኬሽኑ ወጥታችሁም እንትን ማለት ትችላላችሁ። እንደምታየው እንደምታዩት ያው እንደምታዩት እንደዚህ ከአንዱን ከፍታችሁ የፈለጋችሁትን ስፖርት ዜና ምናምን መዝሙሮች ሁሉ ሳይቀር አሉ። የፈለጋችሁትን ማዳመጥ ትችላላችሁ። ፖይንቶችን ሰብስባችሁ ከዛ በኋላ ምንድን የምታደርጉት ሪዲም እናደርጋለን። ሪዲም ማድረግ ማለት ያው ማውጣት ማለት ነው። ያው እንደምታዩት በብዙ አይነት መንገድ አለ። ፔይፓል አለ በፔይፓል ማለት ነው። አንድ ዶላር፣ ሶስት ዶላር ምናምን ብቻ ብዙ አለ። አንድ ዶላር፣ ሶስት ዶላር፣ ስድስት ዶላር፣ አስር ዶላር የጉግል ፕሌይ አለ። በሁሉም መልኩ አለ። ለምሳሌ አንድ ዶላር ፔይፓል ለማውጣት 7950 ፖይንት ያስፈልገናል። ስለዚህ እንደዚህ እያዳመጣችሁ ማግኘት ትችላላችሁ። በየቀኑ ደግሞ ስትገቡ ወደዚህ አፕሊኬሽን የሚሰጣችሁ ነገር ይኖራል ማለት ነው። በየቀኑ ሎጊን ስታደርጉ ፖይንቶችን ይሰጣችኋል። ብቻ የተለያዩ መንገዶች አሉ። እነዚህን በመጠቀም በዚህ አፕሊኬሽን ገንዘብ መስራት ትችላላችሁ ማለት ነው። እንደወደዳችሁ ተስፋ አደርጋለሁ። ስለተከታተላችሁ አመሰግናለሁ። ደህና ሁኑ።